የወደቀው ዛፍ ተነሳ። ከትምርት ነው? ተነሳ ማለት በራሱ ጊዜ ቆመ። ዮናታን ነው? ዛፉ ከወደቀበት ተነስተው የቆመው እዚህ ኢትዮጵያ ውስጥ ባንዱ ክልል ነው፣ በጎጂ ዞን። ዛፉ በወንዙ መሃል ነው የበቀለው። ሲጀመር በወንዙ መሃል ላይ ነበር የበቀለው። ማለት በሚፈሱ ወንዝ መሃል ላይ? አዎ። እሺ። ያከባቢው ነዋሪዎች ለተለያዩ ነገሮች ይጠቀሙበታል። ለምሳሌ? ለብዙ ነገሮች፣ ለእምነትም ሊሆን ይችላል፣ በባህላዊ መንገዶችም ሊሆን ይችላል፣ ለተለያዩ ነገሮች ተከባክቦ ነው የሚያኖሩት የነበረው ለማለት ነው። እሺ። የዛሬ 3 አመት አከባቢ 2007 አመተ ምህረት ወድቆ ነበር። የዛኔ ነው የወደቀው። እሺ። አሁን ተነስተዋል። ለማመን ይከብዳል። ብዙዎችን እያነጋገረ ነው፣ እየተጎበኘም ነው። እኔ ራሱ አስገረመኝ። ማለት አሁን እንደዚህ ሙሉ ለሙሉ ወርቆ ከዛ ተነስተው ቆሟል ነው እያልከኝ? ከሶስት አመት በኋላ ነው የተነሳው። 2007 አመተ ምህረት ላይ ወደቀ። እሺ። ከዛ ውሃ ውስጥ ገባ። አንዳንዶች እንደውም ልብስ አጥቦ ያሰጡበት ሁላ ነበር። ኦኬ። ግንድ እንደ ግንድ በቃ እየተጠቀሙበት ነበር። በአጋጣሚ ቅርብ ጊዜ ብድግ ብሎ ቆመ ማለት ነው። ይሄ ትንሽ ለማመን ይቸግራል። ለማመን ይቸግራል። ማረጋገጫዎች ስላሉ እንግዲህ ለሚመለከታቸው አካላት ደውለን ነበረ። እሺ። ዛፉ ከሶስት አመት በኋላ እንደተነሳ ተአምር እንደሆነባቸው ነግሮናል። እሺ። የዞኑ ባህልና ቱሪዝም ቢሮ ዛፉ የቆመበት ወይም የተነሳበት አካባቢ የቱሪስት መዳረሻ እንዲሆን እየሰሩ ነው። በጣም ነግረውናል። ይገባዋል። በጣም ማለት መሆንም አለበት። ወድቆ የነበረው ዛፍ ተነስቷል። ከሶስት አመት በኋላ ኢትዮጵያ ውስጥ በጎጂ ዞን አምነ ነው ወራል ኪጎን ይወር አሁን ማለት እንግዲህ እኛ እሺ፣ ቢያንስ እውነቱ ነው። አድማጮቻችን ምን ያህል ስሜት ሊሰማቸው። ለከተማው አስተዳደርም ለባህል ቱሪዝምም ደውለን አረጋግጣለሁ። እንዳረጋግጥ እውነት ነው እንዳጋጣለሁ። ለአድማጮቻችን አይከብድም። አዎ። እንደውም ለማረጋገጥ ምንድን ያደረግነው አሉ። እንደዚህ ተነሳ ሲባል አይ መልሰው አቁሞት ሊሆን ይችላል አለን። ከዛ በኋላ ዋናተኞች ገቡ፣ ውስጥ አዩት። ስሩ እንደገና ነው የለመለመው። እንደውም በሆነች ነገር ሲበሰውላ የሆነ የወተት አይነት ነገር ያወጣል። እንደ ወተት አይነት ነገር ያወጣል። ይሄ በጣም ጠንካራ ነገር ነውና እውነትም ሙሉ ዛፉ በቃ ውስጡ አድጓል፣ እንደገና ነው ያደገው፣ ቆሟልና ብዙዎችም ሞከርን፣ በብዙ ነገር አስፈተሽን፣ አላዩ ላይ ስሩ እንደነበረ ነው፣ ከዚህ ቀደም እንደነበረ ነው፣ ቆሟል አሉ። በጣም በጣም አስደናቂ ነገር ነው። ይሄ መጎብኘትም አለበት። አዎ። የባህልና ቱሪዝም ቢሮ እየሰራን ነው ብሏል። የከተማው አስተዳደርም ደውለን ጠይቀናቸው ነበር። አዎ። እኛም ተአምር ሆነብናል፣ ሚራክል ነው ያለው። ለዛ እኮ ነው ማለት አሁን እኛ አሁን አንተ አምነሃል፣ ሙሉ መረጃውን ሰብስበል ስለመጣ ማለት ለእኔ ስነግረኝ እኔ ለማመን ሲከብደኝ አድማጮቻችንስ ነው ጥያቄ ገብቷል። ለማንኛውም የወደቀው ዛፍ ተነስቷል። የንጉሥ ዘር ያለው ድምፃዊ ተገኘ፣ እንስማ። ሰሞኑን በተለያዩ የማህበራዊ ሚዲያዎች እየተወራ ነው። በርካታ የኪንጎ ሰዎች አጣሩልን አሉ። እኛም ለማጣራት ሙከራ አደረግን፣ ተሳካ። ተፍተፋልን። እሺ። ወጣቱ ድምፃዊ ዳን አድማሱ ነው። ዳን አድማሱ የንጉሥ ዘር ያለበት በሰለሞን ስርወ መንግሥት ለሰላሳ አምስት ዓመታት የነገሱት የአጼ ፋሲለደስ ወይም የአጼ ፋሲል የአጼ ፋሲል ማለት በጣም ብዙ እስቲ አጼ ፋሲል የጎንደር ከተማን የኢትዮጵያ ዋና መቀመጫ አድርገው እንደ ቆረቆራት ይታመናል። በዋናነት የፋሲል ታሪካዊ ግንብና 44ቱ ታቦታት ተብሎ የሚታወቁትን የጎንደር ከተማ አብያተ ክርስቲያናት መሰረት ጥለዋል። የዚህ ታላቅ ንጉሥ 9ኛ ትውልድ እንደሆነ ለማረጋገጥ ይችለናል። እሺ። በጣም ይገርማል። 9ኛ ትውልድ ነው። 9ኛ ትውልድ ማለት እንደዚህ ሲወርድ 9ኛው ላይ ዳን አድማሱ ላይ ቆሟል። ዋው። 9ኛ ትውልድ ነው ማለት ነው እንዴ? እሺ። ስለ ጉዳዩ ዳንን ጠየቅኩት። የተለያዩ ማህበራዊ ሚዲያዎች ላይ ተሰራጭቶ እንዳየው ወሬውም ከቅርብ ሰው ሊወጣ እንደሚችል ገምቷል። ያው ቤተሰብ ምናምን አለበት ምናምን ብሎ አሰበ። ለማንኛውም በአጭሩ እናድምጠው። ዳን አድማሱን ራሱን እስቲ እንስማ። ዳን አድማሱን ሰሞኑን እየተወራ ነው፣ በጣም እየተራገ። እኔም እንደዛ አይነት ነገር ሰማሁኝና አብረን ነበር እንዴ እዚህ የሚባል በእንዴት አድርጎ ቆጥሮ ደረሰ? አረ እኔ አላቅም፣ ካለ ንገሩኝ አልኳቸው። ነገሩን ዳን አድማሱን ደወልኩለት፣ ተገናኘን፣ አወራን። እስኪ ባጭሩ ሰምተን እንመለስ። ዳንኤል ሰላም ነው? እንዴት ነው ኪንጌ? ሰላም ነው? አማን ነው? ፒስ ነው? ሁሉ ነገር እግዚአብሔር ይመስገን። ጠፍተሃል? አዎ፣ ስራ ላይ እንግዲህ ሆነ ነው። ያው ተፍተፍ እያለ ነው። ሰሞኑን ርዕስ ሆነሃል፣ ብዙዎች አጣሩልን አሉ። ዳን የንጉሥ ዘር ነው፣ እውነት ነው? አዎ። እንግዲህ ያው ይሄ ከማውቃቸው በቅርብ ወይም ከሚያውቁኝ ሰዎች የወጣ ሀሳብ እንደሆነ ይሰማኛል። ያው እኔ እንግዲህ መሰረቴ የኢትዮጵያ ዘር ነው፣ በዚህ ነው የማምነው። እኔ በኢትዮጵያዊነቴ ነው
ማንኛውም ሁሉም የኢትዮጵያ ልጅ የሆነ ሁሉ የንጉስ ልጅ ነው ብዬ ነው ማምነው። እና እንደተዋረድ እንግዲህ ከመጣ በዚህ መንገድ ከተገለጸ እንግዲህ የእኛ የቤተሰብ ዘር አመጣት ከንጉስ ፋሲል ነው እና ያንን ሀሳብ ይዘው ሊሆን ይችላል ይህንን ሰዎች ሊሉ የሚችሉት ብዬ አምናለሁ። ስንተኛው ትውልድ ማለት ነው? እንግዲህ እኔ ጋር ሲደርስ ዘጠነኛው ማለት ነው። ዘጠነኛው ስለዚህ እውነት ነው ማለት ነው። እንግዲህ ያው ቅድም እንደነገርኩ እኔ በኢትዮጵያዊነት ነው ማምነው። ይህም ልብ ነው እኔ ውስጥ ያለው ይህ ስሜት ይህ ማንነት የኢትዮጵያ ዘር የሆነ ሁሉ የንጉስ ልጅ ነው ብዬ ነው ማምነው። በዚህ መንገድ መቀመጥ ከተቻለ እንግዲህ ያው ከአፄ ፋሲል ጋር የተያያዘ የዘር ሐረግ ስላለ ከዛ አንጻር ነው ከተባለ እንግዲህ ይህ ነው ያለው ማለት ነው። አዲስ ነገር አለ በቅርቡ ምን እንጠብቅ ዳኒ? አዎ እንግዲህ እንደ እግዚአብሔር ፍቃድ ጥሩ ስራ ጨርሰናል። በቅርቡ ይለቀቃል ብዬ አምናለሁኝ። ከቪዲዮዎች ጋር በተያያዘ ከዚህ በፊት ከነበሩት ከወጡት ስራዎች ዘበናይ ከሚብለው አልበም ጋር የተያያዙ የቪዲዮ ስራዎች አሉ። አሁን ደግሞ አዲስ የማወጣው ሲንግል ይኖራል ከነ ቪዲዮ ይዤ እመጣለሁ። ጥሩ ስራ እንደሚሆን ህዝቡም እንደሚወደው ባለሙሉ ተስፋ ነኝ። እግዚአብሔር ፍቃድ የተሳካ እንደሚሆን ተስፋ እናደርጋለን። ዳንኤ በጣም ነው የማመሰግነው። እናመሰግናለሁ። እኔም በጣም አመሰግናለሁ ኪንግ፣ በጣም አመሰግናለሁ። ዘር ያለው ድምጻዊ ተገኘ። ሰሞኑን በተለያዩ ማህበራዊ ሚዲያዎች አያችሁት፣ ጠየቃችሁን፣ አጣራን ነገርናችሁ። አዎ እንግዲህ እንደረሳ ዳናል ባስ በጣም በጣም ጠንካራ ድምጻዊ ነው። የሚያነሳቸው ሐሳቦች በጣም ጎበዝ፣ የግጥምና ዜማ ደራሲ ነው። ጎበዝ ድምጻዊ ነው። በጣም ጠንካራ ሐሳቦችን በማንሳት ይታወቃል። የአፄ ፋሲለደስ ዘጠነኛ ትውልድ ነው። የንጉስ ዘር ነው። በጣም ይገርማል። በጣም የጠፋችው ድመት ከ14 ዓመት በኋላ ተገኘች። እርግጠኛ ነኝ ቤተሰብ አፈላልጓት አይደለም። እኔ ራሱ 14 ዓመት በጠፋ ቤተሰብ ይፈል ተገኘ። እስቲ እንስማው። ተገኝታል። ፍሎሪዳ ካሰሪዋ ጋር ትኖር ነበረ፣ ማለትም ከማርቲን ጋር። ማርቲን የዛሬ 14 ዓመት በአካባቢው ተነስቶ በነበረ ድንገተኛ አውሎ ንፋስ ድመቷ ተሰወረች። ከዚያም አሳዳጊዋ ያለችበትን ለማወቅ ብዙ ደከመ። አልሆነም፣ ተስፋ ይቆርጣል። ድመት ናት። ልባርጉልኛ ድማቶቻችን ተስፋ ቆረጠ። በቃ እሺ። በነገራችን ላይ ድመቷ ቲቱ ትባላለች። ቲቱ ቱቱ ነበረች። ከዚህ ስትሄድ ቱቱ ነበረች። ሰላም ነው ቲቱ። እዛ ደርሳ ነው ቲቱ ሆነች። ገባ ቱቱ። ድመቷ ቲቱ ትባላለች። እሺ። ቲቱ ከ14 ዓመት በኋላ አርጅታ በእንስሳ ማቆያ ማዕከል አማካኝነት መንገድ ላይ ተገኝታ ለባለቤቷ ወይም ለአሳዳጊዋ ለማርቲን ተመለሰች።